በአዲስ አበባ ከተማ የአከራይና ተከራይ ህጋዊ ውል ምዝገባ በትላንትናው ዕለት መጀመሩ ተሰምቷል። ከዚህ ጋር ተያይዞም የቤት ኪራይ ውል ለማስመዝገብ የሚያስፈልጉ መረጃዎችን በተመለከተ አዲስ ጉዳይ ሰምተናል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በሀገሪቱ ያለውን የቤት ኪራይ ችግር ለመፍታት እንዲሁም ፍትሐዊ ያልሆነ የዋጋ ጭማሪ በማህበረሰቡ ኑሮና በአጠቃላይ ሀገራዊ ምጣኔ ሀብት ላይ የሚፈጥረውን ጫና ከግምት በማስገባት መዘጋጀቱ ተደጋግሞ ሲገለጽ ነበር። በአዋጁ አስፈላጊነትና አተገባበር ላይ ከባለድርሻ አካላት ጋር ውይይት ያደረገው የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አዋጁን በመመሪያ በማስደገፍ ወደ ስራ ለማስገባት ዝግጅቶቹን አጠናቆ ወደ ተግባር መግባቱን አስታውቋል። በዚህም በከተማዋ ውስጥ የሚገኙ የግል ቤት አከራዮች ከተከራዮቻቸው ጋር ህጋዊ ሰነዶቻቸውን ይዘው በመቅረብ ምዝገባ ማድረግ እንደሚችሉም አስታውቋል። በስራ ሰዓት መመዝገብ የማይችሉ አከራይና ተከራዮች ቅዳሜና እሁድ እንዲሁም በስራ ቀን ደግሞ ማታ ከ12 ሰዓት በኋላ ህጋዊ የውል ምዝገባውን መፈጸም እንደሚችሉ ተገልጿል። በምዝገባውና አዋጁን ተግባራዊ በማድረግ ሂደት ቅሬታዎችን በመቀበል ማስተናገድ የሚያስችል አሰራር መዘርጋቱንም ሰምተናል። ከዚሁ ጋር በተያያዘም በአከራይና ተከራይ ህጋዊ ምዝገባ ወቅት የመኖሪያ ቤት አከራይና ተከራይ ማሟላት ያለባቸው መረጃዎችም ይፋ ተደርገዋል። በዚህም በህግ አግባብ የተዘጋጀ የመኖሪያ ቤት ውል ሰነድ ሊኖር እንደሚገባ ቢሮ አስታውቋል። አከራይና ተከራይ የነዋሪነት መታወቂያ፣ የመስሪያ ቤት መታወቂያ፣ መንጃ ፍቃድ፣ ፓስፖርት፣ የጠበቃ ፍቃድ፣ የሰራተኞች ጡረታ መታወቂያ፣ የዩኒቨርሲቲ ወይም የኮሌጅ ተማሪ የሙያ ስራ ፈቃድ፣ ከነዚህ ውስጥ አንዱን ይዘው ኦሪጂናሉንና ፎቶኮፒውን ይዘው እንዲቀርቡም ጥሪ ቀርበዋል። የመኖሪያ ቤት ውሉ የሚመዘገበው በወኪል ከሆነ ደግሞ ህጋዊ ውክልናና የሁለት ምስክሮች የታደሰ መታወቂያ ኦሪጂናልና ፎቶኮፒው እንደሚቀርብ ተገልጿል። አከራይ የመኖሪያ ቤቱን ለማከራየት የሚያስችል መብት እንዳለው የሚያሳይ ህጋዊ ሰነድ ማለትም የይዞታ ማረጋገጫ ካርታ፣ ሰነድ አልባ ይዞታዎች መሆኑን ከሚመለከተው አካል ማስረጃ ወይም በፍርድ ቤት አፈጻጸም የተሸጠ ንብረት ሰነድ ወይም የተከራየው ቤት በውርስ የተገኘ ሆኖ ስም ዝውውር ካልተፈጸመ የወራሽነት ማረጋገጫ ኦሪጂናልና ፎቶኮፒ ይዞ መገኘት አስፈላጊ መሆኑን ከአዲስ አበባ ቤቶች ልማትና አስተዳደር ቢሮ ያገኘነው መረጃ ያመለክታል። በዚህም መሰረት እንግዲህ አከራዮችና ተከራዮች ውል ለመፈራረም ወደ ቀበሌ ወይም ደግሞ ወደ ወረዳ ስትሄዱ እነዚህን ማስረጃዎች መያዝ ይኖርባቸዋል ማለት ነው። ምዝገባው የሚካሄደው በወረዳ ደረጃ ሲሆን በዚህም በስራ ሰዓት ምዝገባው የሚከናወን ይሆናል። በስራ ሰዓት አይመቸንም የምትሉ ሰዎች ካላችሁ ደግሞ ማታ ከምሽቱ ከ12 ሰዓት በኋላም ስራው እንደሚቀጥል ተነግሯል። እስከ ሰኔ 30 ድረስ በሚቆየው ምዝገባ ቅዳሜና እሁድም ምዝገባው እንደሚቀጥል ያገኘነው መረጃ ያሳያል። አዲሱ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320 ህዝባር 2016 የሚባል ሲሆን የተለያዩ ነገሮችን አካቷል። ከነዚህም መካከል የመጀመሪያው የመኖሪያ ቤት አከራዮች በዘፈቀደ የኪራይ ዋጋ መጨመር እንደማይችሉ ጠቅሷል። አከራይ የኪራይ ዋጋ መጨመር የሚችለው ተቆጣጣሪ አካል በዓመት አንድ ጊዜ ነባራዊ የኢኮኖሚ ሁኔታንና ሌሎች አግባብነት ያላቸውን ጉዳዮች ከግምት በማስገባት ሊወስን የሚችለውን የመኖሪያ ቤት ኪራይ ጭማሪ መሰረት በማድረግ ብቻ እንደሆነም አስታውቋል። ይህ ተቆጣጣሪ የተባለው አካል የመኖሪያ ቤት ኪራይ ውልንና ዋጋን እንዲቆጣጠር በክልሎች ወይም በአዲስ አበባና ድሬዳዋ ከተማ አስተዳደሮች የሚሰየም አካል መሆኑም ተጠቅሷል። ማንኛውም የቤት ኪራይ ጭማሪ በተቆጣጣሪው አካል ሰኔ 1 ለህዝብ ይፋ ተደርጎ ከሰኔ 30 ጀምሮ ለአንድ ዓመት ተግባራዊ ሆኖ የሚጸና እንደሚሆንም ተጠቅሷል። የቤት ኪራይ ውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣት ወይም በዚህ አዋጅ ከተፈቀደው ሁኔታ ውጭ የዋጋ ጭማሪ ማድረግ በፍጹም አይቻልም ብሏል። ይህም አስገዳጅ ድንጋጌ መሆኑ ተጠቅሷል። አከራዮች ከሁለት ወር የቤቱ ኪራይ በላይ ቅድመ ክፍያ መጠየቅ እንደማይችሉም ነው የተገለጸው። የቤት ኪራይ ክፍያዎች በባንክ ወይም በሌላ ህጋዊ የኤሌክትሮኒክ ዘዴ መፈጸም አለባቸው። አከራይና ተከራይ የቤት ኪራይ ክፍያ ሰነዶችን ሁልጊዜም ቢሆን አደራጅተው የመያዝ ግዴታ ተጥሎባቸዋል። ማንኛውም የቤት ኪራይ ውል በጽሑፍ የሚደረግ ሆኖ በተቆጣጣሪው አካል መረጋገጥና መመዝገብ እንዳለበትም ተጠቅሷል። የመኖሪያ ቤት ኪራይ ውል ከሁለት ዓመት ሊያንስ እንደማይችልም በዚሁ በአዲሱ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ላይ ተጠቅሷል። ክቡራንና ክቡራን ቤተሰቦቻችን ለዩቲዩብ ቻናሉ አዲስ ከሆናችሁ የተለያዩ ጉዳዮች ላይ መረጃዎችን ለማግኘት
የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።